ሰው የሚወደኝ? የዋህ ስለሆንክ። ለምንድን ነው የዋህ የሆንኩት? አራተኛ ክፍል ስለሆንክ። አይ አሁን ትምህርት ሲገባ ክፉ ነው የምትሆነው። አምስተኛ ክፍል የገባው ክፉ ሰው ነው የምሆነው? እንደ ጋሻ ያልቅበት ነው የምትሆነው። አላልፍማ። ምነው አንተም ባለጌ እድል የባንክ ሰራተኞች ዛጋ የሚቀመጡት አንቺን የሚወዱሽ እነሱ በጣም ስታስተናግድ ደስ ትለናለህ ብለው ኬክ ገዙልኝ። አንደኛው ነገርልኝ ብሎኛል፣ ግን ሌሎቹ አንተ እንወዳለን ብለው ኬክ ገዙልኝ። ይሄ ኬክ ለኔ እንዳይሆን ደግሰው። አይ ለኔ ነው። ለኔ ነው ወይ ላኩት? ኬክ ገዙት መሰለሽ። ለልጅ አንድ ቀን ኬክ ገዛላታለሁ ስላቸው እኛ ለአንተ እንገዛላለን ና ብሎኝ ይዘኝ ገቡ። ቆላ ሳይሽ ኬክ። እኔ እኮ እኔ ለተፈቀርኩት ለሱ ኬክ የሚገዙለት ነገር ነው። አይ ጥሎሽ መሆኑ ነው ስለሚወዱኝ ነው። የዚህ ሀገር ችግር ምን እንደሆነ ታውቂያለሽ? በአንድ ወቅት ተረት ይፈጠራል፣ ነገርዬ ይጠፋል፣ ተረቱ ይቀጥላል። ይሄን ተረት ተመልከቹ። አባይ ማደሪያ ቢስ ግንድ ይዞ ይዞራል። አሁን ግንድ ይዞ አይዞርም እኮ፣ ተረቱ ግን ቀጥሏል። አገሪቱ ግንድ አልባ ነች፣ ተረት ውስጥ ግን ግንዱ አለ። ግንዱን ተረቱ በላው። ለመሆኑ ግጥሙን ለምን ነበር የፈለግሽው? የወለደውኒስ ጋሽ ያልቅበት ዛሬ ትምህርታቸውን ያስመርቃሉ። በአስተዳደር ዘዴ ከውጭ ስለተመረቁ እንኳን ደስ አላችሁ ደስ ብሎኛል ብለዋል። ስምሰትሽ አይደለም ጋሽ ያልቅበት። ያልቅበት እሺ፣ እኛም ይኸውልን ትንሽ ምርቃት ቤት ያስበናል። ያልቅበት በአስተዳደር ተመርቆ ሶ በእናትህ ትንሽ ብቻ ነው ትንሽ። አራት ደቂቃ ነው ያለሽ። እሺ ክልት ልውጭ። እሺ ይኸውልሽ፣ ባይሆን ዲግሪ አስጋገረ በይ። እሺ ታዲያ ምን አሰብክ ዶኒስ? ምኑን? ግጥሙን የውዳሴ ያልቅበት አዘጋጅልኝ እያልሽ ነው? እንዶ ስሞትል ዶኒስ፣ ይሁን እንዶኒ ከተማውን ዘዬ እየለመድኩት ነው። አለቃ ፊት ደግሞ ባዶ እጅ አይቀረብም አይደለም የሚባለው። ይኸውልህ ከነገ ወዲያ አንድ ጉዳይ አለችኝ። ነገ ለምርቃቱ ቆንጆ አድርጌ ካንጎራጎርኩለት ፈቃዱን ይሰጠኛል። እባክህ ዶኒስዬ። ህዝብ አይደል ቢያጠፋም እንደ ህዝብ አንድ የህዝብ ግጥም እንሰጧለን። ተማርልኝ ብዬ ዋሸራ ሰድጄ
ቀለም ገባ ዋሉ እሳት ሆነ ልጄ አይዶኒስ እጅ ይባረክ ሳይጠፋብኝ ዘ ማርለም ብዬ ወሸራ ሰድጄ ወሸራ ሰድጄ ግን እኮ ዶኒስ አቶ ያልቅበት እኮ ዋሸራ አይደለም የተማሩት እስካል ተማርሽበት ድረስ ዋሸራ ዋሽንግተን ያው እሺ ተማርልኝ ብዬ ዋሸራ ሰርጄ ቀለም ገባዋሉ እሳት ሆነ ልጄ ውይ ውይ እኔ ልቃጠል ንጉስ ነሽዬ አንቺ ግን አንቺም እንደ ጋሻ ያልቅበት እሳቶች ማለት ነው ዋሸራ የሚለውን ቃል በሌላ ብትቀይር እንግሊዘኛ በሚመስል አማርኛ ኦ ቋውን ምን ሆነ ልትለይ ነው ዳኝ ዋሸራ ቀኔ ቤት የድሮ ስርዓት ናፋቂ እንዳይልሽ ኦ ቀኔ ጎደለበት ጠጋራ አይጥ ይበላዋል ላሉ እስማ ወንደፈስ ቅዱስ መናፈቅ እንኳን ወንጀል የሆነበት ቤት ወይ ቆሻውን እጅ መንሻም ይሆን ግጥም ከየት ነው የሚገኘው ተሰጨጨው ዝሳቶች አይ ጋሻን ቅበትይ ተቆርበ ተቆርለ ያሰው ግራ አጋቡን እኮ የበለ ሆነዋል አራተኛው ክፍል ሩቅ ነው አልኩ ነገር በጣም ጎመሶ ናቸው አይደንቁ ናንተ ይከብዳል ብያለሁ እኮ ደግሞ አራተኛው ክፍል ሩቅ ነው ሂሳብ ከበደኝ አካባቢ ሳይንስ ከበደኝ ሳይው ምንም ነገር ሳይሉ ከውጭ ሀገር ዲግሪ መጣላችሁ ለዲግሪ አካባቢ ሳይንስ ያጥም እኔ ደግሞ ምን ግርም ድንቅ እንደምልኝ ታውቃለህ አንተ በጣም ነው ብትገርመኝ ነው እኔ ምን በማር ባስደንቅም የማተማሪ ነኝ እና አስተማሪ አግኝቼ ጽሁፍ እየዳበሰኝ እንኳን ሲያስተምር ምንም አይገባኝም ምንም እሳቸው ግን ትምህርት ሳይመዘገቡ አስተማሪ ሳይገኛቸው አንድ ቀን ወላጅ አምጡ ሳይባሉ ነገርየውንም ሁሉ አሁን ሳስበው ትልቅ ትልቅ እንግሊዘኛ እናገራለሁ አይደል ይገባቸዋል መሰለሽ እድል ወይ ወይ ድንቁ አትሳሳችን ይደግሶ ነው ስሜ ቆይ የትምህርት ቤት ተማሩት ማለት ከየት ሀገር ነው ድግሪ መጣላችሁ እንጃ ውጭ ሀገር ነው ውጭ ሀገር ማለት አፍሪካ ሀገር ነው ሱዳን እሺ ደግሰው ደግሞ በቃ ከሆነ ከሩቅ ሀገር ነው የተመረቁት ሳይቸግር ጤፍ ብድራልች ንጉስ ነሽ አንተ ከባህር ውስጥስ ቢያውጡት ምን አገባ ነው ወይስ መመረቃቸውን ትጠራጠራለህ አይ እኔ ለነገር አለም ከሀገር ይወጣሁት ለእንጀራ ነው ከሀገር ይወጣሁት ማጀሩ ደግሞ አንተ ከሀገር ይወጣው እዚህ አይደለም እንዴት ወልድ ያደከው አይባልም እንዴ እዚሁ ለተወለደ ሳይሆን እንኩ የንጉስ ነሽ ብዙ ጊዜ ነዛ ስለምትል ነው አይደንቁ ታያት ሰሳችን ደግስ ሆነ ስሜ ልትቀይርብኝ ነው እድል ከሲንጋፖር ነው ዲግሪውን ያገኘው በተዛዝ ጸባይ ታይቶ ማለት ነው እኔም ጸባይ ባሳምር አገኛለሁ የት ነው ተማሪ ያልከው ዳኝ ሲንጋፖር ምን ባከየ ዘንድሮ አስተዳዳሪ ከስሩ ካለ ሰራተኛ ያለው ነው ጥላት የሚያረጋው ግን ጋሽ ያልቀበት ልብ ብላቻቸዋል የሆነ ከመ ይዞ ጥቁር አጀንዳ ነበር ምናልባት ጥናት ያካሄድብን ቢሆንስ የተማረብን እኛ ላይ ጥናት ያካሄድብን የመጀመሪያ ዲፕሎማ ማለት ከዛ ዲግሪ አሁን ደግሞ ኤምኤ ምናምንትስ ተዚልሽ አልደል የመጀመሪያ ሰሞን ስልጣና ሲሰጡ እናንተ ግን ለፋይሩ ድምቀት ፎርቹን እንኳን የትምህርት ማስረጃ የላችሁ አሃ ይሄ ነገር ፎርጅድ ይሆን እንዴ አንቺ እውነትሽን ነው ግን ደግሞ ሲንጋፖር ያለ በፎርጅድ ምን አጨናነቀው ፎርጅድ ምንድነው የውሰት ትምህርት ማለት ነው ለምሳሌ አንተ ስለ ቆቅ ብቻ ያወክሳለ ዝሆን የሚያቃል ብለው የተሳሳተ መረጃ ሲሰጡ ማለት ነው እኔ ሁለቱንም ማላቃቸው ይሄ ብቻ ነው? አንሰ አረ ዓለም ይወቀው ይሄንን ጉድ ኒውስ
ደረጃ እንዳስተዳደር ደስታሽን እንቀበል። ለጋራ ብየኩ ነው። ግን እዛ ሲንጋፖር ያለው አንድ የተማርኩት ነገር ነበር። ምንድነው ስለሽ? ካስተመር ዲስተርቢንግ ዲስተርቢንግ ካስተመር ዲስተርቢንግ ዲስተርቢንግ ተጠቃሚን መረበሽ ማወቅ እንደማለት ነው። እቺ የሱ ችግር ተጠቂ ነሽ። አንቺ አሁን በዚህ በኤምቢኦ እንደዚህ ሆንሽ? ፒኤችዲው ላይ ምን ልትሆኚ ነው? ደሳም ይባላል እንዴ ጋሽ ያልክበት? ይሄ ፒኤችዲ ይባላል ወይ ታድለው? ዋናው ሰርግ ነው። ዋናው ደግስ እኮ መስከረም ላይ ነው። እ? ፒኤችዲ ምን ነው ታረጋለሽ?